ትላንትና የኢትዮጵያ ብሔራዊ ቡድን ኒጀርን 3-0 አሸንፏል። የመጀመሪያውን ጎል ሲያስቆጥር አማኑኤል ገብረ ሚካኤል ሁሉም የጎል ደስታቸውን የገለጹት ትላንትና ለመከላከያ ሰራዊት እንግዲህ ለባህገራችን ሁሉም ቦታ የመከላከያ ክብር እንቆማለን በሚል ደስታቸውን ወይንም ደግሞ ለመከላከያው ክብር ሲገልጹ ነበር። ያንን በማስመልከት እነሱ ወታደራዊ ሰላምታ በመስጠት ነበር ደስታቸውን የገለጹት። ይሄ ነገር ወደ ፖለቲካ ይታያል ወይንስ በካፍስ እንዴት ይታያል ብለው ነው ማለት። አዎ ይሄ ጥያቄ ሁሉ ጊዜ እኛ የፊፋን ቅጣቱን ፈራለን። ፊፋ እንዳይ ቀጣን በከፍተኛ የመንግስት ባለስልጣናት ዘንድ ሲባል ሁሉ ሰምተናል። የትላንትናውን ግን ፊፋ እንዴት ነው የሚያየው? ለመከላከያ ሰራዊት ወይም ለጦር ኃይሉ ክብር ሰላምታ መስጠት ስፖርትና ፖለቲካን መቀላቀል ነው? ስፖርትና ፖለቲካን አትቀላቅሉ ይላል ፊፋ? ይህን ጥያቄ ነው የመመለሰው። በመጀመሪያ ጦር ኃይል የፖለቲካ ጉዳይ አይደለም በሚል ነው መጀመሪያ። የሀገር ዘብ ነው፣ ህዝብን የሚጠብቅ ነው አይደለ? ስለዚህ የጦር ኃይልህን መደገፍ ማለት ለጦር ኃይል ክብር መስጠት ማለት ፖለቲከኛ መሆን አይደለም። የኔ የሚያንተም ወንድም ነው፣ ህይወቱን የሚሰጥ ለሀገሩ ሰላም አይደለ? ለህግ የበላይነት ወይም ለሌላ ህዝቡን ለመጠበቅ። ይሄ እንግዲህ በተለያየ ጊዜ በታሪክ የታየ የፖለቲካ ሁኔታዎች መቀያየር እንደ ተርጓሚው ሊቀያየረው ይችላል ፖለቲከኛ ሆኖ። ግን የትኛውም ሀገር ጦር ሰራዊት ለሀገሩ ዘብ የሚቆም የሀገሩ ዋርዲያ እንዲያውም የሚባለው ሰራዊት በፖለቲካ ጉዳይ ውስጥ አይገባም አይደለ? በመርህ ደረጃ እንዲባላል። ስለዚህ በመርህ ደረጃ ያለውን እንኳን ካየኸው ሰራዊት ፖለቲከኛ አይደለም የሚለውን ነገር ትረዳለህ። ስለዚህ ለሰራዊት ክብር መስጠት ፖለቲከኛ መሆን አይደለም ወደሚል ድምዳሜ ያመጣናል። አሁን ይሄ ፊፋን በአንድ ወቅት ላይ ያወዛገበ ጉዳይ ሆኖ ነበር። በደንብ በጥልቀት ስናየው ለምሳሌ 2011 ላይ የተፈጠረ አንድ ነገር አለ። እንግሊዝ ከስኮትላንድ ጋር የብሔራዊ ቡድን ጨዋታዎች በመታረግበት ጊዜ ጨዋታው የተደረገው በዚህ በአርሚስቲስ ቀን ኖቬምበር ወር መግቢያ አካባቢ ላይ የሚደረገው ይሄ የእንግሊዝ ፕሪሚየር ሊግ ላይ እናያለን አይደል? ቀያይ አበቦችን አስቀምጠው ክብር ሲሰጡ ከጨዋታ በፊት በዛን ወቅት ስለነበረ በዛን ወቅት በሚደረጉ እንቅስቃሴዎች ላይ ሁሉም የእንቅስቃሴው ተሳታፊ ለጦር ኃይሉ ታሪካዊ ስራ ክብር መስጠት አለበት። ወያችን አቀዩዋን አበባ ፖፒ የሚሏትን ትገዛና እዚህ ኮተ ላይ ትሰካታለህ እንደ ፒን። አሊያም ደግሞ አሁን ደግሞ ቡድኖች ማሊያቸው ላይ አብረው አሰርተው ይመጣሉ። ያንን አበባ በዛን ወቅት ላይ መለጠፍ ማለት እኔም ለጦር ኃይሌ፣ ለመከላከያ፣ ለሰራዊቴ ክብር አለኝ የሚል መልእክት ማስተላለፍ። እነዛ አበቦች የሚገዙት ከአንድ ቦታ ነው። ማሊያው ላይ ተለጠፈውን አትገዛም፣ ግን ማሊያው ላይ ስለተለጠፈ ያ ፖፒ ባለማሊያው ክለብም ይሁን ብሔራዊ ቡድን ከሆነ የሀገሪቱ እግር ኳስ ፌዴሬሽን የሚከፍለው ክፍያ አለ። አንተ ግን ያችን ፖፒ ገዝተህ ኮትህ ላይ ስትሰካ ፖፒዋን ቀዩዋን አበባ ፕላስቲክ አበባ የገዛህበት ገንዘብ ለጦር ኃይሉ ቬተራንስ ማለት ነው፣ ይሄ ለቀድሞ የጦር ኃይሉ አባላት ለተቸገሩ ለነርሱ መርጃ ነው የሚውለው። አንድ ፋውንዴሽን አለ፣ ወደዛ ነው ገቢ የሚደረገው። እንግዲህ ከመላው ሀገሪቷ ይሄ ሲደረግ አሰብ። ሁሉም በዚህ ማክበር በዚህ ታላቅ ክብር ገንዘብ ሲያወጣ 3-4 ብርም ልትሆን ትችላለች ትንሿ አበባ የፕላስቲክ አበባ፣ ግን ያ ሁሉ ገንዘብ ያ ሁሉ አንድ ቦታ ስለሚሸጥ ያ ሁሉ ገንዘብ ተሰብስቦ ለነዛ ሰዎች ነው የሚውለው። እና 1910ዎች ውስጥ የተፈጠረ ነገር እንደሆነ እናውቃለን። በአንደኛ ዓለም ጦርነት ያ ቤልጅየም ውስጥ ታሪክ አለው የራሱ ብቻ። እቺ ቀይ አበባ መመረጧ ብዙ የተሰውበት ቦታ ላይ በቤልጅየም በነዛ ሜዳዎች ላይ ይሄ ፖፒ በቅሎ ነበር።
ዘላለምና እንደ ምልክት ተደርጎ ተወስዷል። ታዲያ ያኔ በእንግሊዝና በስኮትላንድ ጨዋታ ላይ የእንግሊዝ ብሔራዊ ቡድን ይሄንን ለጥፎ ገባ። FIFA ይሄ ፖለቲካ ነው አለ። ይሄን አልቀበልም ብሎ 35000 ፓውንድ ቅጣት ነው የጣለው። በዛን ወቅት ላይ ሌሎች የስኮትላንድ አየርላንድ እነዚህ ሀገራት ሁሉ ዌልስ የራሳቸው ብሔራዊ ቡድን ጨዋታ ሲያደርግ ይሄንን ቀይ አበባ ለጥፎ ስለነበር ሁሉም ተቀጡ 35000 ፓውንድ። የእንግሊዝ እግር ኳስ ማህበር ከፊፋ ጋር በጣም ቅራኔ ውስጥ ነው የገባው። በዚህ ከዚህ በፊት ስናደርግ እንደዚህ አላልከንም ለምንድን ነው አሁን ይሄ አሁን ይህ ፋጡማ ሰሙራ የተባሉት ዋና ጸሐፊ ናቸው ይሄ ነገር ፖለቲካ ነው ፖለቲካ ቀላቅሏል መሆን የለበትም ብለው ለቅጣቴ ዳረጉትና ግን አስተችቷቸዋል በጣም አስተችቷቸዋል። ምክንያቱም በሁለተኛው ዓለም ጦርነት ላይ አሜሪካኖች ጀርመን የናዚ ጀርመንን የተዋጉት ለምንድን ነው? ከአትላንቲክ ማዶ ናቸው እኮ እዛ አርፎ ቁጭ ቢሉ ራሳችን ብቻ እንጠብቃለን ቢሉ ኖሮ ጀርመኖች እዛ አትላንቲክን ተሻግረው ሲመጡ ብቻ እንዋጋ ቢሉ ይችሉ ነበር አይደል? ግን ደግሞ ለሞራል መቆም ስለነበረባቸው የአሜሪካኖች ከሌሎች ህብረ ብሔሩ ኃይል ጋር ሆነው ናዚ ጀርመንን ተዋክተው ያንን ኢቪል ከአውሮፓ አስወገዱ አይደል? ስለዚህ ይሄ ነገር እንደ ይሄ ፖለቲካ ነው ወይ? ይሄ ሌሎችን የመጠበቅ ጉዳይ አይደለም ወይ? የአንደኛ ዓለም ጦርነት ጉዳይም ሌላ አይነት ታሪክ ነው እንዲህ አይነት ታሪክ ነው ያለው። ለዛ ላይ ለሞቱትና ሀገራቸውን ለሚያገለግሉት ክብር በነሰል እንዴት ሆኖ ነው ፖለቲካ መደረግ ያለበት የሚል ጥያቄ አነሳ። FIFA እንግዲህ እዚህ ጋር መታየት ያለበት ከትላንቱ ጋር እንዴት አይነት ልብ በል ይሄ ማሊያው ላይ ስለተለጠፈ። ምክንያቱም የFIFA የዚህ IFAB ለFIFA የሰጠው መተዳደሪያ ደንብ አንቀጽ 4 ላይ የተቀመጠው የትጥቆች የመጫወቻ ማሊያዎች ቁምጣዎች ካልሲዎቹ ጫማዎቹ ፖለቲካዊ ስሜት ያላቸው ወይ ግለሰብ ወይም ሌሎች የቡድን ስሜት ያለው ከስፖርት የወጣ ምልክትን ማድረግ አይችሉም ይላል። በዚህ ነው እንግሊዝ ማን FIFA አሁን ተከራከረ። ነገር ግን በእንግሊዝ ፕሪሚየር ሊግ ላይ ይሄ ነገር ይሰራል። በእንግሊዝ ፕሪሚየር ሊግ ብቻ ሳይሆን በእንግሊዝ ስፖርቶች ላይ ሁሉ ይሰራል። ታች ዲቪዚዮን ድረስ FIFA ምንም አይልም። ያ የብሔራዊ ቡድን ጨዋታ የኔ ነው ብሎ እንደዛም ሆኖ በፊት ግን ማሊያውን ላይ ባይለጥፉ እንኳን ስነ ስርዓቱን ያካሄዱ ነበር። ምንም አይላቸው ስነ ስርዓት ማካሄዱን አይከለክልም። ማሊያው ላይ ግን ይሄ መለጠፉ እንግሊዞቹ አሁን አይመለከተም አይነት ነገር ነው። FIFA ምንም አይላቸው በክለብ እግር ኳስ ላይ በብሔራዊ ቡድን ላይ ግን ይሄን አታመጡ ማለት። አሁን የትላንቱ የታየው እንግዲህ ብሔራዊ ቡድን ላይ ነው። ከዚህ አንጻር ካየን ግን ማሊያው ላይ አልለጠፉ። ስለዚህ አራተኛው አንቀጽ የIFAB እሱን አይመለከቱም ማለት ነው። ይሄ ክብር መስጠት ብቻ ነው። እንደውም የፖለቲካ እንደምታ ያለውም እኮ የታስተውስ ከሆነ የስዊዘርላንድ ጎልስ ታስቆጥራ ለማንጫ ላይ ሻኪሪና ግራንጃ ከያሳዩት ትክክል ነው። የዚህ የኮሶቮ አልባኒያ የዛው ዝግ እሱ ተነሱ ተቀጥቷል። እሱ ደንበኛ ፖለቲካ የለየለት ፖለቲካ ጠብ ነው። እሱ ጠብ ይሄ ፖለቲካ ልዩነት ነው በጣም ከባድ ነው። እዚህ ጋር ግን ሌላ ጉዳይ ነው። እዚህ ጋር በቃ አንተ ሀገርን እየጠበክ ስለሆነ ክብር ሰጣለሁ ካንተ ጎን ነኝ የሚለው ነገር ማሊያው ላይ አልጻፈም አልለጠፈም። የመከላኪያ አርማ ማሊያው ላይ አልተለጠፈም። የመከላኪያ ስል የጦር ኃይሉ አርማ አልተለጠፈም። እግር ኳስ ክለቡ ይጠቀምበታል እሱ ያ ሌላ ጉዳይ ነው። እግር ኳስ ክለብ ስለሆነ የመከላኪያ እግር ኳስ ክለብ። እዚህ ጋር ግን ብሔራዊ ቡድኑ ያንን አልለጠፈም። ያንንም ቢለጥፍ ኖሮ ከFIFA እንደዛ አይነት ጥያቄ እና እንግሊዞችን ያልማረ FIFA እኛን ካገኘ ይምራል ብሎ ማስተዋይቻ አይቻልምና እዛ ጋ ነው ማሊያው ትጥቁ ላይ ምልክት አይደረግ እንጂ ክብር መስጠት ግን አያስቀጣም። ክብር በመስጠት የተቀጣ የለም እስካሁን። እንግዲህ አሁን ፉትቦል ይሄ ለዚህ ነው ይሄ ፖለቲካ ሳይሆን ይሄ ወደ ማህበራዊነት ወደ ማህበራዊ አክቲቪዝም ያደላል ይሄ ነገር ብዬ ማስበው ይሄ ነው። ሙሉ ፖለቲካ ሳይሆን ማህበራዊ ጉዳይ ወደዛ እኔ ለሚጠብቀኝ እኔ ሰላም ታሰጣለሁ ማለት ጸጥታዬን ለሚጠብቅልኝ ህይወቱን ለሚሰጥ ክብሬን እሰጣለሁ ማለት ይሄ ፖለቲካ አይደለም። እንዲያውም ከሌሎች ከማህበራዊ ጉዳዮች ጋር ማያያዝ የሚቻል በማህበራዊ ጉዳይ ላይ ግን FIFA ማህበራዊ አክቲቪዝምን አሁንም ቢሆን ይወለ ማሊያው ላይ አትለጥፍ እንጂ በጣም ይደግፋል። ለምሳሌ የፋውል ቦል ካምፔን ይሄንን ማንሳት ፈልጋለሁ። ፋውል ቦል የተባለ ቅስቀሳ አንድ ሰሞን ተጀምሮ ነበር።
1996 የሰራተኛ መብት ተሟጋቾች ያስነሱት ቅስቀሳ ነበር። ፓኪስታን ውስጥ አንድ ኳስ መስሪያ ፋብሪካ አለ። ላይፍ የተባለው መጽሔት በዚህ በፓኪስታን በሚገኘው የኳስ ፋብሪካ ሪፖርተሮቹን ልኮ አንድ የምርመራ ዘገባ ይዞ ወጣ። ይሄ ኳስ አሁን እንግዲህ ቡድኖች የሚጫወቱበት ኳስ እሱን ነው የሚሰራው። በአለማችን ላይ ካሉት በእጅ ከሚሰፉት ኳሶች 75% የሚሰሩት እዛ ነው ፓኪስታን ውስጥ። የፓኪስታን መንግስት አይደለም ያቋቋመው ይሄን። የዓለማችን ትልልቅ የትልቅ አቅራቢ ኩባንያዎች ናቸው ኮሚሽን ያረቡት። እና በዛ ፋብሪካ ውስጥ ዘላለም የ12 አመት ልጆች በቀን 2 ኳስ ይሰፋሉ። 2 ኳስ ጥራት ታርገው ነው የሚሰፉት። ማለት የነ አዲዳስ የነ ናይኪ ጉዳይ ከሆነ አሰው ጥራቱ የ12 አመት ለስራ ያልደረሱ ልጆች በቀን የሚከፈላቸው 60 ሳንቲም። እነዚህ ተቋማት ግን ኳሱን ይወስዱትና በአሜሪካ $50 ይሸጡታል። አንድ የ12 አመት ፓኪስታናዊ ህፃን ታዳጊ ቀኑን ሙሉ ለፍቶ 2 ኳስ ይሰፋና 60 ሳንቲም ይሰጣል። እነሱ ግን ይወስዱትና ያንን ኳስ ሌላ ሌላ ስራ ይሰራበትና ኳሱ ለገበያ ሲደርስ $50 ነው የሚሸጠው። ልዩነቱን አስብ። በ60 ሳንቲም 2 ኳስ ታሰፋለ ግን $50 ትሸጣለ። እና ይሄ ነገር ላይፍ የተባለው መጽሔት አረ እንደዚህ አይነት ግፍ እየተሰራ ነው በሚል ያን ዘገባ ወጣ። ከዛ ፋውል ቦል የሚባል ቅስቀሳ ተጀመረ ተቃውሞ። እነዚህ ትልልቅ ገብጋባ ናቸው እነዚህ ትልልቅ ኩባንያዎችና ይሄ መንገብገብ መቆም አለበት፣ ልጆቹ ሊከፈላቸው ይገባል። በተለይ ደግሞ ይሄ ጉልበት የህፃናት የጉልበት ብዝበዛ ነው። አልደረሱም ለሰው ያለ እድሜያቸው ነው ጉልበታቸው እየተበዘበዘ ያለው። ይሄን ቅስቀሳ ዓለም አቀፍ ቅስቀሳ ተጀመረ። ፊፋ ደግፈው ጭራሽ በእግር ኳሱም ዓለም እኮ ነው ማለት ተጫዋቾች ድምጽ አሰምተዋል፣ ብሔራዊ ቡድኖች ክለቦች ድምጽ አሰምተዋል። ልክ ነው ብሎ ለውጥ አመጣ። ይሄ ማህበራዊ ጉዳይ እነ ፓኪስታን እንኳን የፓኪስታን መንግስትን ያስወቅስ ቢሆንም ይሄ ነገር ይሄ ፖለቲካ አይደለም ይሄ ማህበራዊ ጉዳይ ነው ተብሎ ድምጻቸው ተሰማ። በኋላ እነዚህ ተቋማት እነዚህ ኩባንያዎች ማስተካከያ ወሰዱ። እርምጃ ጫና ሲበዛባቸው ለዚህ ነው ፑማ ፌር ትሬድ ቦል የሚል አወጣ። እቺ ኳስ በ2008 ይወጣች ናት በህፃናት የጉልበት ብዝበዛ የተሰራች እንዳልሆነች የተሰራበትን ምን ሁሉ ማብራሪያ አውጡ። ማን እንደሰፋው ስንት እንደተከፈለው ሳይቀር ሁሉንም ማብራሪያ አቅርቡ። ኳሱን ለገበያ አቀረበ። በገበያ ላይ ኳሱ በደም ተሸጠ እና ከሃሜትም ወጣ ማለት ነው። እነዛ ተቋማትም እንደዚህ እና እንዲህ አይነት ማህበራዊ ቅስቀሳዎች አሉ። ፊፋ ራሱ ይሳተፍባቸው። አንተ እኮ እግር ኳስና ፖለቲካንም እንደው ጠብታ ሳትቀር መለያየት ትችላለህ ብትል አውሸታም ነው አትችልም። መነጣጣላችሁ ቆይ ትላንትና ራሱ ብሔራዊ ቡድኖች ጨዋታ ሲጀምሩ ዘላለም የትላንቱን ጨዋታ ጨምሮ ህዝብ መዝሙር የለም አለ። ታዲያ የሀገሪቱ ብሔራዊ መዝሙር ህዝብ መዝሙር ፖለቲካ አይደለም ማህበራዊ ነው እንዴ? ግን የብሔራዊ ቡድን ጨዋታዎች ሁሉ በህዝብ መዝሙር ነው የሚጀምሩት። አንዳንድ የክለብ ጨዋታዎች ሳይቀር ለምሳሌ እንደ ኮሚኒቲ ሺልድ ያሉ እና ፊፋ ትጥቁ ላይ አታድርግ ስምህ ላይ የክለቡ ስያሜ እንደዚህ ላይም ሌላ ነገር ካለው ያም ችግር አለ። ስያሜውንም ጽብ አልጻፈውም IFAB 4ኛው ቻፕተር ላይ አልጻፈውም። ግን ስያሜው የተከለከለ ሆኖ ማሊያ ላይ አርማው መኖር አይቀርም። አርማው ላይ ስሙ መኖር አይቀርም ማለት ይሄ በተዘዋዋሪ ምን ይሆናል ጥፋት ይሆናል። እና ለመከላከያ ክብር ሰላምታ መስጠት ስፖርታዊ ማነው ስፖርትንና ፖለቲካን መቀላቀል አይደለም። እንዲያውም ቀድም ባብራራሁት ከፖለቲካነት ይልቅ ወደ ማህበራዊ ጉዳይነት የተጠጋ ነው። በማህበራዊ ጉዳዮች ላይ ደግሞ ፊፋ ከዚህም በላይ ብዙ እንቅስቃሴዎችን ሲደግፍ ቆይቷል። ብቻ ትጥቁ ላይ ምልክት አታድርግ።